ኢትዮ ቴሌኮም የኔትወርክ ሽፋን ተደራሽ ባልነበረባቸው ገጠራማ የሀገሪቱ አካባቢዎች 100 የሞባይል ኔትወርክ መሰረተ ልማቶችን ግንባታ አጠናቆ አስመርቋል። ይህም በ305 የገጠር ቀበሌዎችና መንደሮች የሚኖሩ ከ903000 በላይ ዜጎች የቴሌኮም አገልግሎት ተጠቃሚ የሚሆኑበት ነውም ተብሏል። የዚህ ገጠራማ አካባቢዎችን በኔትወርክ የማስተሳሰር ፕሮጀክት አካል የሆነውና በፀሐይ ኃይል የሚሰራ የኔትወርክ መሰረተ ልማት ምርቃት በማዕከላዊ ኢትዮጵያ ክልል ከቡታጅራ ከተማ 20 ኪሎ ሜትር ርቀት ላይ በሚገኘው እጃ ወረዳ ቦጃበር ቀበሌ ተከናውኗል። ያሬድ ንጉሴ ዝርዝሩን እንደሚከተለው ይነግረናል። ኢትዮ ቴሌኮም ሩራል ኮኔክቲቪቲ በሚባለው ፕሮጀክቱ አማካኝነት የኔትወርክ ተጠቃሚ ያልሆነውን የሀገሪቱን የገጠር ነዋሪ ተጠቃሚ ለማድረግ እየሰራው ነው ብሏል። የዚህን መርሃ ግብር የመጀመሪያ ምዕራፍ መጠናቀቅ ተከትሎ ኩባንያው በማዕከላዊ ኢትዮጵያ ክልል ከቡታጅራ ከተማ 20 ኪሎ ሜትር ርቀት ላይ በሚገኘው እጃ ወረዳ ቦጃበር ቀበሌ መሰረተ ልማት ግንባታ ምርቃት አከናውኗል። ይህ የኔትወርክ መሰረተ ልማት ዝርጋታ በፀሐይ ኃይል የሚሰራ መሆኑም ተገልጿል። ከሌላው ቴክኖሎጂ ይሄ የሩራል ኮኔክቲቪቲ ለየት የሚያደርገው ቴክኖሎጂዎች በራሳቸው ኢነርጂ ይፈልጋሉ፣ መሰረተ ልማት ይፈልጋሉ። ስለዚህ ይሄ ግን የራሱን መሰረተ ልማት ማለት ፓወር በሌለባቸው መሰረተ ልማት በደንብ ባልተስፋፋቸው አካባቢዎች ላይ በቀላሉ በመጓጓዝ ተተክለው የራሳቸውን ኢነርጂ ግሪን ኢነርጂ በሶላር አማካኝነት እንዲያገኙ በማድረግ ሶስቱንም መሰረታዊ የሚባሉትን የድምጽ የምስልና የቪዲዮ ኢንክሉዲንግ የቴሌብር አገልግሎትን መስጠት የሚያስችል ቴክኖሎጂ ማለት ነው። በቦጃበር ቀበሌ የተዘረጋው የኔትወርክ መሰረተ ልማት ግንባታ 2G እና 3G ጨምሮ እንዳስፈላጊነቱም የ4G ኔትወርክ አገልግሎት እንደሚሰጥ ተነግሯል። እዚህ ኤሪያ ላይ የሚጠቀሙትን በሙሉ ቀበሌዎችን ግን ይሄ ሃይት ያለው ታወር ስለሆነ ሁሉንም ማስጠቀም ይችላል። አንዴ ኢንፍራስትራክቸሩ ተተከለ ማለት ደግሞ የአጠቃቀሙን የሰውን በማየት ደግሞ መስፋፋት መጨመር ይችላል ማለት ነው። በቀላሉ ከ2G እና 3G ነው አሁን ያስጀመርነው፣ ወደ 4G ማደግ ይችላል ማለት ነው። ስለዚህ የአጠቃቀሙን የዩቲላይዜሽኑን በማየት ደግሞ በቀላሉ እያደገ መምጣት ይችላል። ስለዚህ በአካባቢው በ30 ኪሎ ሜትር ራዲየስ ላይ የሚገኘውን የኮኔክቲቪቲ ችግር ይፈታል ማለት ነው። ኢትዮ ቴሌኮም በዚሁ ገጠራማ አካባቢዎችን በኔትወርክ የማስተሳሰር መርሃ ግብሩ 500 የገጠር ቀበሌ ሳይቶች ላይ የኔትወርክ ዝርጋታ ለማድረግ እቅድ እንዳለውም ተነግሯል። በአጠቃላይ በፕሮጀክቱ ወደ 900 ሺህ የሚሆኑ የማህበረሰብ ክፍል ተጠቃሚ ናቸው። ይህ ማለት ግን ኢትዮ ቴሌኮም በእቅድ ያዘው 500 አካባቢ የሚሆኑ ተመሳሳይ ሳይቶችን መትከል ነው። ከዚህ ውስጥ 100ውን በመጀመሪያው መርሃ ግብር ተክሎ አጠናቆ ወደ ስራ አስገብቷል ማለት ነው። በእነዚህ በመቶዎቹ ሳይቶች ነው ወደ 903,000 አካባቢ የሚሆኑ ማህበረሰቦች የአገልግሎት ተጠቃሚ መሆን የቻሉት ማለት ነው። የስልክ ግንኙነት መስፋፋቱም ከዚህ ቀደም በአካባቢው ተደራሽ ያልተደረጉትን ቴሌብርን የመሳሰሉ የዲጂታል ፋይናንስ አገልግሎትን ጨምሮ የባንክ አገልግሎት በአካባቢው እንዲኖር ያስችላል የሚል ተስፋን አጭሯል። ፕሮጀክቱ የአካባቢው ነዋሪዎች ከዚህ ቀደም የስልክ ኔትወርክ ለማግኘት ከ20 ኪሎ ሜትር በላይ ይጓዙ የነበረውን ከማስቀረት ጀምሮ ነው የሚጠቅመን ሲሉም የአካባቢው ነዋሪዎች በዚሁ ጊዜ ነግረውናል። በጨለማ ነበር የነበርነው፣ ባንክ አልነበረንም። እንደገና ኩታጀራ እየሄድን ነበር እንደዛ የምንጠቀመው ወይ አገና። አሁን እኛ በጣም ደስ ብሎና ይሄ ኔትወርክ በመለቀቁ አገራችን በጣም በችግር ሁኔታ ነበር። እኛ የሆነ ባንክ ለመጠቀም ስንት ኪሎ ነበር የምንገዛ? አገና ኩታጀራ ነበር። አሁን በጣም ተወልደ አሁን ዛሬ እኔ በውክሌ ዛሬ ተወልጅ ያለ ብዬ ያላህ አመሰግናለሁ። እኔ ስልክ የምጠቀም ነው የሌላ ቦታ ኔትወርክ ነው እንጂ የዚህ አካባቢ ኔትወርክ አልነበረ። ከሌላ ቦታ ኔትወርክ የክንትን ከጠረጋ ኔትወርክ እንዴት ተጠለፈ ወይም ደግሞ ከሞህር ወረዳ የተጠለፈ ኔትወርክ እንጂ ሙሉ ለሙሉ ኔትወርክ አልነበረም። እዚህ አሁን ነው ኔትወርክ መጠቀም የምንችለው። አሁን ነው አሁን ኢንተርኔት እንጠቀማለን። እኔ ሞባይል ነው የምጠቀም፣ ማነው ተች ነው የምጠቀመው፣ ብዙ ነገር እጠቀማለሁ። አሁን ይሄ ከቆመ በኋላ እንደው ሙሉ ነው ቤተ ቁጭ ብዬ ነው ማየው ማለት ነው። የአገልግሎት በገጠራማ የሀገሪቱ ክፍል የሚኖረው የማህበረሰብ ክፍል መሰረታዊ የቴሌኮም አገልግሎት እንዲያገኝ ከማስቻሉም በተጨማሪ ኢፍትሐዊ የዲጂታል ቴክኖሎጂ ስብጥርን በማጥበብ በትምህርት፣ በጤና፣ በግብርናና በሌሎችም ዘርፎች የዲጂታል አገልግሎቶችን በማቅረብ የዜጎችን ኑሮ እንደሚያሻሽል ነው ሲነገር የሰማ ነው።